سلام دينا توي تيك توك بيت سو تشاتشن ساري دمو انتي توهش ساساتشن انا دمتي انا دمتي انتي ساتشن انتي سو ساري مترم نارك انا فاتا تشوالا انا فاتا تشوالا سو ساري مترم نارك انا فاتا تشوالا ايش دينا تشوالا ودنا اغزابير يمسكنا راسك بزاكتو متام اسو اسكون كون اسوكاتو اسوكونات اشي بروكنا توت نبالالن قتصل سماتو يالن قتصل قتصل سن يالن انا ارغون افران بتال باول بس ماتل يسمو اخرى قال لي سيو سيو بي بنات ايو بنات ايو اي رافي انت واو يا جلاتن مودي لا جلاتن تمامال يا يسوس منو قديلو جيتا جيتا انجي اوكي ما كان يا ترى مثلا تبغى بروكن انت
የሆነ ቲም ነበርና አማስተል ተጻበይ ያለው በነገራችን ላይ እዛ ነው ለከብድ ተዋወቁ አይተው ጋር ከዘለቀ በደንብ በፊት አዎ ከግቢ ፊት ኦኬ በደንብ የተግባባ ነው ጓደኛዬ ነው እዛ ነው ግን በምንድን ነው መሰራት በጣም ብሩ መጥፎ ሰው እንዴት 3 ቶር ነው 4 ቶር ሙሉ አጥነተ ድራም እንጂ አጥነተ ያጥርኩ ቲራጥር ማለት በደንብ ከየት ተጠብቆ አሪፍ አሪፍ እንቅስቃሴ ያላቸው ልጅ ተሰብስበው ቲም ተመስርቶ እሱ ዋና ገጸባሪ ተሰጠ ለምን ተሰጠ ተራሱ አላውቅም እንግዲህ እኛ ቆጣ ደር ማለት ተጠብቆ ብራቮ አያወራ ብራ ብራቮ ዲ አያወሩ ቆጣ ደር ነው ዝም ብሎ እንዴ ፊልም ነበር እኮ እና ብሩክ እኮ ይዛል ኪሮግራፊ ምናምን ይመስለና በጣም በጣም ብሩክ በተለይ ፊልም ነው በጣም ማለት ጎበዝ ነበርኩ ኦቨራክ ያረግ ነበር አንተ ነው ወጣሞት ነው ነው አረ ነው ጎበዝ ነው እሺ ኦቨራክ ያረግኩ ብቻ እዛ ላይ ልክ የለበት ከሰዓት ሊቀር 8 ሰዓት ነው ማለት ሊቀር ቲያትሩ 6 ሰዓት ነው ኪድ ወዲት ቤት ሄዱ ታይ ቀረ ስልኩን ስልኩን አጥፍቶ እየተቀረፈው ነው እና ከድሮም በቃ ልጆች ቢ ነበር የዛን ጊዜ የሆነ ልጆች ሳኔ ነው ባይዚ ዮሳ ትከለኛ ሳውን አድግ ይሳስበው እኔ እኮ ቀድሜ አድግ እኮ በሰልኩ ቀድሜ ትከለኛ ሳኔ ደብቂ በተኛው ነው ለምን አንተ ተውካለው ከዛ ፊት እኮ ቆይ አንድ ሰፈር ነው ግቢ ተምራችሁ ስትወጡ 4 አመት 5 አመት ከዛ ከግቢ ስትወጡ 5 አመት ሆነ 10 አመት አንተ እንዴት ነው ቁጥር ላይ 12 አመት ሆነ አንተ ግቢ ስንት አመት ተማራችሁ 5 አመት 4 አመት ነው የምትወቁ አይ በኔ ነው የሚታሰበው የሰማይ ቋንቋ ተገናኝቶ ተማር ኦኬ አይ ስኩል ተማሪ ነው 5 አመት 10 ምናምን አመት ሆነ ወይ ብራዘር እንዴ ብራዘር አንቺ ብራዘር ፎር ላይፍ እኮ እና ከዛ ፊትም እንተዋል ሰፈር ምን ያለም ባይ ነው እንተዋውቃት ብቻ ከዛ ጀምሮ ነው ማቆ ከዛ ግቢ እኔ አንድ አመት በልጣለሁ በባች እኔ ያለሁበት ዩኒቨርሲቲ ፈልጎ ሞልቶ ደረሰ ስጋ ነው የተፈልኩ ብቻ ግቢ ምናምን በዛ ነው የተዋወቅ ነው እንዴት ሁለታችሁ ስንት የተዋወቃችሁ ቻቢን ደግሞ ነው በክሊፕ ነበር ማታውራ ትውትን ለዚህ በደንብ ተናገርለኛ ሲናገር እንደልትላል አንተ አውራው በቃ እንዴት እኔ እና እሷ እንዴት እንደ ተዋወቀ አደስ ነበር ካ ነበር እኮ ነበር በቃ ነበር ኪላ ይሄ አንተ አውራው እሺ ምንድነው መሰላችሁ ፓስተር ቢኒያም አለ መዝሙር አወጣ እንያዝ እንዴ ትክክለኛ መልእክት እኮ ካይዘከረ አጥያዝ እንዴ ወደስ ዘመር ዘመሩ እንዴ ትውልድ ተሻገረ እንዴ ዘመሩ ተሻራ ጥሎ የሚያልፍ እሺ ዘመረ ከዛ ጋር ኮሊ ጨርሶ ፋስት በቃ እዛ ግን ፕራይስ ፋ በተወና ለምን ማለት ፕራይስ የዘመር ነው የጨው ነው ሲል እንዴ ጨራሽ ተፈራታል ጨራሽ መዝሙር ማለት ወና አባቱ ሰኝ እንደ ስለ ነው ክሊፕ ላይ ገባ አጅባ ነው ሰው ግን አይ ብቻ ዛክ አጅቦታል አውቄ ነው ከዛ ክሊፑ ላይ አያት ብሩክ አያትና ብሩክ ብቻ ነው የሚያየው ብዙ ሰው ነው ያያት ካብዲ ከፋይሮቹ ሷሪ ፎከስ ተደረገና ታየች ከዛ በኋላ ሁሉም ፎከስ ያረግባት ብሩክ አዲስ ዘዲ አመጣ ለምን እዛ አለ በቃ ይሄ እንዴ እና ዘራቡ ያለ ሰው ሁሉ አዲስ ዘዲ
ምን አለ መሰል ግቢ ላይ እንትን አለ አሁን ለምሳሌ አንድ ሰው የሆነ ፎከስ ያደረገበት ነገር ዝም ብለን እናከባብደው አውቀና ሁሉ ወይ ኒያው ምን አንባራ እና ሞቅ ደመቅ ሲል ሳይ ሁሉ ሰው ትኩረት ማድረግ ይጀምራል ኢቨን መዝሙሩ ተከፍቶ ነው የሚውለው ባይዚ በሱ ታጭመልሱ ገንፍሎ ነው ትይዩ ከበደ በዝሙሩ ባይዚ እና እሷን ተምታይ ይልባት ያቁታል ባይዚ ያይና አታርጉ ይመለሳል ከዛ ድጋሚ ስመጣ ያካል በመስሙሩ ነው እና ይሄ ነገር ፈራሱ እሱ ደግሞ ፎንቃ እየገባለት ነው መሰለኝ ይዛታ ምን ይላል መሰለኝ እሱ ሰማቻው ፎንቃ እየገባለ አዎ እሱ ቆይታ ነው ማን ቢተው ነው አልገባልኝ በሳነት ያቀታሉ በሳነት ሚስቴ ነበረች ማን ደግሞ አራሱ እየተበደ ይላል መገረኝ ይላል እሱ እንጂ ናሮ ቅዱስ ሚካኤል ይባል ራስዋ ሲማይከለ ነው ቅዱስ ሚካኤል አታምታል አንተ ይሁን ነው አንተ ትይ ነው ማለት ሲማይከለ እንደዛ ነው ምናቀው እንግዲህ እንደዛ ነው የሚያመልክለት አምሮ የተነገረን እንደዛ ስለሆነ ለዛ ነው ብቻ ቅዱስ ሚካኤል ነው ማለት ነው አይከል አቢጊያ ነው ስሙ አለ ስሙን ማናቀም ኩኝ ዘ አቢጊያ ነው ስሙ አለ ሚስቴ ነበረች ደም ችግር የለው አቃታለሁ እኮ ችግር የለው ሚስቴ ነበረች እና አሁን በቃ ፈልጌ ማግኘት አለብኝ ልጅነት ፍቅር አላመነኝም እኮ አላመናችሁኝም እኮ አይደለም በጣም ከዛ እንትን ሲሉኝ እዛ ጓልኩ የምር እውነቴን ነው ምናምን ስል ግን የተወሰኑት አመኑኝ አይ በቃ እውነቱን ነው ይሄ ልጅ ምናምን ብለው አመኑ አንዳንድ ግን መሽቁቅ አሁን ይሄ ምንም ነው ያላመነኝም ቤተሰቦቻችንም እንዲሰሙ ፈልገው አንድ ሰው አንድን ሴት ክሊፕ ላይ ተወዶ እንዴት ነው ማግባት የሚችል ማቃት እንዴ አንተ ትልቅ ሰው ነህ አመሰግናለሁ እሺ አሁን ምንድነው አንተ ያደረከው ከዛ በኋላ እስከዚህ ድረስ ነው ያው ከዛ በኋላ እስከሆነ ስቴፕ ኮ ድረስ ነበርኩ አንተ ነው ወይስ እነሳን ናቸው ላብ ገብተን የምናፈላልጋት ማለት ሰዓት እሷ ላብ ማለት እንትን ፌስቡክ ላይ ማለት አይ ዘይ ሁለት እስከለሊቱ 6 ሰዓት ቁጭ ብለን ኢትዮጵያ እና ዛገሮናል እንባባላለን አላገኘዋትም ማለ ምናምን የተባባል ማለት ከዛ ተፈለገች ታጣች ፌስቡክ ላይ ስማማን ብላ ቢያ ብለ ሰርች ያረ አይደለም በአኳይራቸው ስም ወይ ደግሞ በቢኒያም ዋለ ስም የቢኒያም ዋለ አምስት ሺህ ብር ነው ወሰሰ የመድሃኒያ ነው ብቻ መሰልኩኝ ሁላችንም እኮ ነን እኮ ከዛ ግን ጠፋች እኔ ከዛ ይሁን ብቻ ለሆነ ነገር ነው ለብሬክ ነው ለሆነ ነገር ብቻ መጣን እዚህ ከዛ እዚህ አፈላልኩኝ እንዴት አገኛት? ጮክ ብለህ ያገኘዋት እንዴት መሰለ? እንትኑን ነው መጀመሪያ ያገኘዋት ሚኤል ኳይረም የነሱ ኳይር ከክሊፑ ስር እንደዚህ አለ ከስር የነሱ ኳይር ስም ከዛ እሱን ጻፍኩና እሱን ሳገኘው ሜምበሮቹ ከውስጥ ነው እንዴ ላይ ነው ቴሌግራም ላይ አይደለም ፌስቡክ ላይ ሜምበር ነው ፔጅ ነው የፌስቡክ ፔጅ ላይክ ካደረጉ ሰዎች ነበራቸው ከዛ ከሱ ውስጥ ፎቶ ተፖስት አለ ፎቶ እዛ ላይ ፖስት አድርገዋል ከዛ ያደረገችው ግን እሷ ሳትሆን ጓደኛዋ ደግሞ አንዷ ከዛ ውስጥ ማለት ከሚዘምሩት ውስጥ ነች ከዛ እሷ ውስጥ ጋብቼ ደግሞ ከዛ ታግ አርጋት እንደዚህ ሰው ከዛ በኋላ ቀደው ለከብ ይሰጅብ ነው ከዛ ታግ አርጋት ከዛ የዛኑ ቀን አረ የዛኑ ቀን ገባው አገኘሁት ከዛ ፍሬንድ ሪኩዌስት ልኬ ኡፋል ተቀበልሽ አንቺ ፍሬንድ ሪኩዌስት አልጣላት ከትንሽ ጊዜ በኋላ ብቻ ፍሬንድ ሪኩዌስት እኮ ነው እና ሪኩዌስት ቶሎ ልቀበል ጌታ
ሪኩዌስት አቀበልም እንዴት ተቀበልም እንዴት ተቀበልም እንደዚህ ነበር ቀብራዝ ያረጋኝ ነበር ቲንክ ዩ ቲንክ ዩ ቢ ከዛ ጨራሽ ይወጣ ታመጭ ምን ትፈጨረከ እንደዚህ ነው እንዳመጣል ባትቀበል ስትፈልግ ታይስ ብሎክ እንዳላረግ አረርኪ እንታባ ካለም እንደዚህ ታም አመላክ እናት አይደለማ ምትለው እየሰማ ከዛ ሃይ ብለላክ ስትቀበለኝ ስትቀበለኝ ወዲው ሰዓትም አልፈጀብኝ ከዛ ከዛ በፊት ግን እኮ ስማቸውን ማልጠቅሳቸው ሰዎች ጋር እንትን ብለን ነበር ተወራርደ ልክ እንደማላቃት ሲያውቁ አወቅ እንደማታቃት አንተ አይደለም አወቀ ተባነነብኝ የሆነ ሰዓት በቃ የትም እንደማላቃት ከዛ በቃ ሁሉም እንትን ሲል በቃ እሺ አልኩ በቃ አላቃትም ግን እተዋወቃታለሁ በቃ ጓልኩ እተዋወቃታለሁ ጓደኛዬ የማረጋት አልኳት ለሌላ ነገር በስፖንሰር ቁርጠኝነቱን የሚያመላክተው የዓላማ ጽናት የዓላማ ጽናት እና ግን አንተም እንዳያበርክ መሰለኝ እንደሱ ስል አሁን እዚህ ጋር ትሰለኝ ቢታ እንዴ አዎ አይ እሱ አልነበረም መሰለኝ ከዛ አፓረንት ነበር ማለት ነው አፓረንት ነበር ነበርክ መሰለኝ ብቻ ከዛ ያም የዓላማ ጽናት አለ እንደነገርኩ ከዛ ሃይ ሄይ ምን አገር ፈለ እንኳን ጻጣረች ሄይ ደግሞ እንዴት መለሽ ነው እንዴት መለሽ ለታ አረኔ የሆነ ሰዓት ላይ ቆየውኝና ከዚህ የሆነ ሰዓት ላይ ምን ብሎ ላከ ይቅርታ ነው ምናምን ብሎ ላከ ብዙ ልኬ ነው ብዙ ብሎ ላከ ሃይ ልኬ የመጀናጀኛ እንትና ሲዛን ሰምና ለምን ያለሽ በጣም በቃ ድሮ ይድሮ ፌስቡክ በደንብ ጥሩ ነበር ብዙ እንትን አለኝ ይሄ ሪኩዌስት ማልቀበል ምናምን ብዙ ነበር እሱን ግን ለምን ተቀበልኩት አላቀቀ ማለት አልቀበልም እኔ ኮርቲ ምናምን በቃ ቲክ ቲክ ማላረገው በገባም ይሄ ብላ ሆም ነው በቃ አይታ ቻይቼ ወጣለሁ ተወጣለች እና ይዘን እንደ ተቀበልኩት ማላቀቀ ከዛ እንዴት እንደመለስኩልህ በቃ መለስኩልህ አንድ ፎቶ አየሁኝ የሚያምር ፎቶ እሱ እሱ ተጋባው የሚያምር እሱ የሚያምርበት አዎ አው ቢሽ አለባበሱ ወደድኩት ይሄ ከባድ ነው ደም ያው የዛ ሰው እሱ ያምራል ማለት አሁን ያስበው ነው እንደዛ ነው የኔ ነው ፎቶ ለዘግን ይችላል ማለት አንድ የሚያምር ፎቶ አየሁና እሱ የሚያምርበት ነው አለባበሱ ያምራል እኔ ምን ደረሰልኝ አይደለ የራሴ ገባይ የራሴ እንትራለሁ ሳይ ነው ምን ቆንጆ ሸሚዝ አለው አንደላደል ብቻ በቃ በዛ ነው ይመለሳል በዚህን በላኝ በቃ በዚህ ሸሚዝ ሸሚዝ ትዝም ይለ መልስ ሸሚዝ እንቀጥል እንቀጥል ብቻ በቃ ይዛኔ እንደዛ በቃ ስታይ ወደሽው አይሆን ነገር በቃ ማርቆሻ ማለት
አንተ መልክ እኮ አይ አይ እንደዛ አይደለም አለባበሱ ደስ አለኝ እና ነኝ መልስኩለት ምንም እንኳን አልነበረም አይ እንደዚህ ሰው ያስመሰልኩት ፋራ ነበር ሳገ አዎ በርግጣ መስከረ ነኝ አለበረም ባብ ነው ስቲልም አለኩ ታው ታው እንደዛ አልበቀየም ነሲም አይሞላም እሺ የመጨረሻ የፍቅሯን እንትን የፍቅሯን ቀን ቤቢ ጠይቀቻችሁ ወደ ፍቅር ተቀየረችባት ቀን ማለት ነው ብሎ እንዴት ከምን መንገድ ገናኝታችሁ ነው አኒቨርሰሪ ምታከብሩባት ቀን ማለት ነው ጃንዋሪ 21 ነው ዋው በፈረንጅ ነው ጃንዋሪ ባላቃችሁ እኮ ችግር አለ ጥር 12 ጃንዋሪ ወሰለኛ ሰራለኝ በእውነት ለይበ የምር በሱ ያስ ነው በስልክ ስለሆነ ያስ ነው ቀኑ ነገር ይየውን ለማጽደቅ የዛን ቀን እንጂ ጫሳቸዋል ለማርቀቅ ብዙ አወራንና ከዛ ቀን አንድ ቀን በፊት ነው እናም ብቻ ብዙ አወርተን ስለነበረ አንፈልግም አንኳኳንም ተወልን ስለነበረ የዛን ቀን አንድ ቀን ማታ ላይ ብቻ አም ሬዲ ቱ ቢ ዩር ጋርል ሚል ቴክስት ካላኩ በኋላ ምን ብለሽ ያዝ ያዛት በቃ ሰኛል በቃ ምን ተቀበልኩ ጃንዋሪ ያው ጃንዋሪ አንድ ላይ እንደዚህ ቱ ቢ ዩር ጋርል ከዛ በፊት ነው እሱን ያልኩት ከዛ በቃ ይዛን ቀን ስንገናኝ በአማርኛ ልንግባባ አልፈቀደም ራሳችሁን ሆናችሁ እኮ ስላልተገናኘችሁ አይደል እንዴ ወይ በኋላ እንነግራችኋለን ስለዚህ ብቻ በቃ ይዛኔ ከዛ ተገናኘንና የምር በቃ እናጽድቀው ታውለ ተፈራርመን ወጣ የመጀመሪያ ነው ያይሹ አከ ዩቲዩብ ላይ ማየው ወጣ ወጣት ገና ሪሌሽንሺፕ ላይ ያሉ ልጆች አሉና እናንተ ምን ትመክራላችሁ በምን መንገድ አልፋችሁ ነው እንደዚህ ይሄን ነገር አጣራርጋችሁ እንዲያጋጥመው ነበር በዚህ መንገድ ግን መውጣት ይችላል እንደዚህ እንዴት እንደገባን ወደ ተደረ አንዴ ቻሌንጅ ሊሆን ይችላል ማለት እንዴት ወደ ተደረ አደረገ ሪሌሽንሺፓችሁ ያ እንደ ቀልድ በክሊፕ ላይ ቀልድ በሚመስል ሁኔታ ተጀምሮ አሁን ወደ ትዳር ቢታስ አደገ መሃል ላይ ያሉ ቻሌንጆች ነው ብዙ ወጣት ስለሚሆን እሺ ከእንትኑ ከሪሌሽንሺፑ በኋላ በዋናነት የሚያስፈልገን ነገር እርግጠኝነት ነው ማለት እድሜ ልካችንን አብረን እንደምንኖር እኔ ከእሷ ጋር መኖር እንደምችል እሷም ከኔ ጋር መኖር እንደምትችል እና ያሞ ከሆነ ሰዓት በኋላ ፍቅሩ ብቻ ሳይሆን በቃ የሆነ መታምንበት ነገር አለ በቃ እንትን ታምናለህ በቃ ከሷ ጋር ብኖር
ምንም ብታረገኝ ከሷ ጋር መኖር እችላለሁ ብለም ምታምንበት አንደኛ ምትመች ሰው ኮልጅ ካንተ ባህሪ ጋር ካንተ እንትን ጋር ምናምንና ያንተን ደግሞ ቪዥን ባነነት ምትደግፍ ሴት ኮልጅ አንተ ከምትሄድበት መንገድ ተቃራኒ ማቴድ ሴት ምናምን ምናምን ኮልጅ ከዛ በኋላ ያለው ነገር ውሳኔ ሌላ ነገር መወሰን በቃ ማግባት አለብኝ አለብኝ ስታተሴ የሆነ ገቢ ገንዘቤ ምናምን አይደለም ውሳኔ ማግባት አለብኝ በቃ ከሷ ጋር መኖር እችላለሁ እስከ መጨረሻው ካልክ ወዳታለሁ እዛ ድረስ ካልክ መወሰን በቃ ከዛ በኋላ ሁሉ ነገር ከዛ በኋላ እግዚአብሔር ነው የሚያስተካክለው እና ከዛ በኋላ እኛ እንደውም ይሄን ያክል ጊዜ ራሱ እንቆያለን የሚል ሐሳብ አልነበረም። ቶሎ ለመገበት ነው። ቶሎ ነበር ሐሳባችን እኛ ማክሲማም 2 አመት ምናምን በኋላ ግን ነገሮች በቃ እንደ ተበጥናቸው ምናምን እንትን አላሉ። ከዛም በኋላ ደግሞ እኛ ቤት የሆነ ነገር ተፈጠረ ምናምን እሱ እንትን አለው በቃ ያራዘመው መጣጂኝ በቃ ድሮ ነበር የትዳር ዋናው ሚስተር ውሳኔ እንደሆነ የገባ በቃ ድሮ ነው ብዙ ሰዎችም ሲያወሩ ስንሰማ እኔ ሳገባ 50 ብር ነበረኝ እኔ እንትን ስል ምናምን ነው በቃ እንዴ አንዱ ጌታ የሁሉ ጌታ ብለን ነበር የተነሳ ከዛ በኋላ ግን ነገሮች እንዳሰብናቸው ምናምን አልሄዱም። አሁን በቃ ጌታ እሺ ሲል በጌታ ጊዜ ወሰንን ገባን ማለት ነው። እሺ ጌታስ ውይ የተለየ ነበር እሺ አንቺ ያስቸግራል ለምሳሌ አንቺ ውጫዊ ነገር ነው ያስቸግረሽ ወይስ ውስጣዊ ነገር ማለት ያው ለምሳሌ በፍቅር ስትቆይ ውጫዊ ነገር ማለት ለምሳሌ ፋይናንስ አለ የቤተሰብ ተጽዕኖ አለ ከእናንተ ውጪ የሆነ ነገር ማለት ነው ለመጋባት ነው እሱ ይላል ሪሌሽናችሁን ኪፕ አድርጎ ለመቆየት ወይስ ደግሞ ውስጣዊ ነገር ከሱ ጋር መኖር የራስሽ ባህሪ ሊሆን ይችላል የሱ ባህሪ ካሳለፈው ህይወት ግን ሊሆን ይችላል ግን ምን መሰለ ህይወቱ ይከብዳል ከውጭና ከውስጥ ህይወቱ ይከብዳል ውስጡን በደንብ ስለምትግባባ ብዙ ነገር ብዙ ስለምትተዋወቅ እሺ ፕሌን ብዙ ነገር አሳለፈስ ለሆነ እንትን የምትለው ውስጡ ብዙ አይደለም የውጭው ግን ይከብድ ነበር እናም በጣም ተቸግረን እናቀልን ነጭውን ነጭ ባዶ ተገናኝተን ወክ ምናደርግበት ጊዜ ነበር እና ወክ ማድረግ ራሱ አስጠልቶን ከዛ በቃ ተንጫንጨን ናፍቅኛ ፍክሽን ተባብለን ተቸግረን እናቀልን እጅግ በጣም ቃላት መገልጸው ችግር ተቸግረን እናቀልን እና ምንስኛው ለኛ ሞር ከባድ ነበር አንዳንዴ እንድንፈራ አድርገናል እኮ እንደዚህ ቁጭ ብለን ፕላን ስናደርግ ስለሰርጋችን ነው ወጪው ሲደመር አዎ እኔ በጣም ነው የምሰራው እኔ እኔ 2 አመት አይደል ያለው ልክ 2 አመት ጀምሮ እሰራለሁ ፕላኖችን እየሰራ የቤቴን ዕቃ ወጪ ምናምን የሚያስፈልገው ነው እንዳለ ከዛ ጀምሮ ነው ሂሳብ እየሰራው እዚህ ደረስኩት ስሰራው ምንም የለንም ኢቭን ምንገናኝበት እንኳን ገንዘብ የለንም ኢቭን የታክሲ የለንም ግን እንዴት አድርገን እንደምንኖር አናውቅም ግን እሱን ፕላን ከዛ ፕላን አድርገን እንጨርስ አስደንቅጣ እግዚአብሔር አለ ምናምን እንባባለን ግን ያስፈራል ስቲል እኔ በበኩሌ ፈራ ነበር እንዴት ነው የምናደርገው እንዴት ነው የሚሆነው ምናምን የሚል ጭንቀት ነበር ግን ደግሞ እኛ እንዳሰብነው ብቻ አይደለም ነገሮች የሚሄዱት ነገሮች የሚከሄደው ምናምን እና በቃ እግዚአብሔር ባለው ጊዜ ሲሆን ሁሉም መስመሩን ይዛልና የዛኛው ግን ብዙ አይከብደንም ነበር እኔ ፈራም ነበር የውስጣዊ ነገር ምናምን በሚባለው ተጨንቄ አበቃ ስለዚህ ረስበስ ብዙ ጥርጣሬ አልነበራችሁም ተጋብታችሁ እንደምትሆኑ ምን ጥርጣሬ ጀምረኛ እርግጠኛ እንትን የሆነ ነው ሲጀምር ሌንሽ ፕላስ ለመጀመር ራሱ ከማሰባችን በፊት ይሄ ጓደኝነት ላይ ስናወራ እኔናሱ ብለን ሳይሆን በቃ ሌንሽ ከጀመርን ከእንደዚህ አይነት ነገር ከጀመርን ከገባን ከዚህ በኋላ ለመጋባት ነው ነበር ብለን እናወራ ጓደኛ ራሱ ሆነ ይሄ ታይም ማባከን ከዚህ የሆነ አመት ከሆነ ሰው ጋር ቆይተሽ ከዛ ተፋተሽ ከዛ ደግሞ ሌላ አዲስ ወንድ ደግሞ ወይም አዲስ ሴት ተወልቀሽ እንደሱ አይነት ፕላን አልነበረ ስለዚህ ገና ከመጀመሪያው ስናስብ ማሰብ ውስጥ ስለነበረ ሪሊሽፕ ውስጥ ስንገባ
ጥያቄ ልጠይቅ ይቀርማል ወደ ትዳር የሚያመራልሽክ እንደሆነ ለዚህ ብዙ አልከበደም እዛ ደሞ ከዛ ውጪ ደሞ ወዲን ጓደኛሞች ይያለ በጣም ነበር ምንዋደደው እና ኢቭን ወደ ሪሌሽንሺፕ ነገሩን ባንቀይረውላ የእድሜ ልክ እንትና አለ አይደል እንትን ጓደኛ አለ እንደዛ ነበር ምናስብ ባንጋባ ራሱ የሆነ ነገር ባናረገው ራሱ ማጣት ማትፈልገው እንትና አለ አይደል ጓደኛ እንደዛ ነው ሐሳባችን ለምን ደረሰው ባክ ተቀለፈ ጥያቄ ብዙ ሰው ፋይናንስ ለተወሰነ ማህበረሰብ ጥያቄ የሆነ ማህበረሰብ ደግሞ ለፋይናንስ ጥያቄ ያለው ሰርቶ የሚያገኛል ሀብታም ልጅ ይሆናል የቤተሰብ ተጽዕኖ የሆነ ሰው ላይ ነው ጥያቄ ያንዳንዱ ቤተሰብ ፋሚሊ ኦፕን ነው እጮኛን አስተዋቀይ ቶላግባ ምናምን ደግሞ ፋሚሊ አለ ግን እንደዛ ሆኖ ብዙ ሰው ፌል ያደርጋል እንደው በጣም ፌል የሚያደርገው የውስጥ ችግር ያለበት ሰው ነው ስለዚህ እኔ ፐርሰናሊ ሰው መጀመሪያ የውስጥ ችግሩ ነው ሶልቭ ማድረግ ያለበት ቢይ ስለማመን ነው ሪሌሽኑ ማሳደግ ከፈለግ እኔ እና እሷ ጋር ማይፈታ ጥያቄ ይዘን ወደ ትዳር መግባት የለብን ቢይ ስለማመን የውጭ ሁሉም ሰው ጋር አይነቱ ይለየም እንጂ ቻሌንጅ አለ እሱ ፍቅር አያል ስለሆነ አሁን እናንተ ለምሳሌ እኛም ጋር የነበረ ነገር ነው ተወሰነ መልኩ የፋይናንስ ችግሮች ምክንያቱም ተማሪ ያለን ነው ሪሌሽን ውስጥ የገባን አይጠበቅብን ሲጀምር አፎርድ ማድረግ እንደዚህ አይነት ገንዘብ ዛሬ ላይ ቢሆን ኖሮ ቢያንስ የትራንስፖርት እና የካፌ አናጣም የዛኔ ግን ተማሪ ነው ግን ቅር ብሎን አልነበረም የምንገናኘው ወክስ እናደርግ እኔ እና ቤቢት እዚህ ይቻል ከየት እንደምንስ ድክም ብሎኝ ቤትልጅ ጨርቆ ለምን ጀመር ቀንታ ይህ ልጅማ ብር እያስቀመጠ ነው በቃ ስራ ጀምሯል የተባልኩ ግን ግን ምንድነው ከየት በቃ ማናቀው ሰፈር የለም እኛ አሁን ውስጥ ነው ያሳያል በደንብ እና ለምንድነው ቅር ትዝ አይደለም አይምሯችን 100 ብር ያገኘ 200 ብር ያገኘን ከ የለምኛ ዛኒማ በቃ ቦሌ ነው ምትሮጥራው አለ ዛኒ ቦሌ ነበር ነይ ነው በቃ ሆቴል ነው እና ፍቅር በጣም ደስ የሚል ብዙ ሰው አንደርስታንድ ያደርግም አሁን ሪሌሽንን የኢኮኖሚካል ሳተሱ መቀየር ያርጎ ነው የሚያስበው ካረንትሊ ብዙ ሰው ይሄ አይዲያ በጣም ስትሮንግ ከመሆኑ የተነሳው ኢቨን ተነገገር ራሷን ማሳመን ራሷ ትችል ወነዚ እዚህ ጋር ይያለ በቃ የነሱ አይዲያ አሁን በቃ ፖቨርቲ ያጠቃው ማበረሰብ ላይ ስላለ ግግ አይ ለከለጥም ትችላለህ በዚህ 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 ምክንያት ግን እንደዚህ ወኝ ተቸግረ ይኖር አልፈልግም እሷንም ያስከፈው ነው አልፈልግም ይላልና ትዳር የፋይናንሻል ወይም ኢኮኖሚካል ስታተስ መቀየር ያ ነው ወይ ዋና ፐርፐዙ እሱ ነው ወይ አይደለም መጀመሪያ ምንድነው መጀመሪያ መታየት ያለበት ነገር አሁን ድሮ በሴት ብቻ ነበር ሴት ነበር ቻፕታም እንድታገባ ይባላል አሁን ደግሞ ወንድ በተለይ ደግሞ ወንዱ የአርቲስት ከሆነ የመድረክ ሰው ከሆነ አሁን አንተ ምንም ዘማሪ ስለሆነ በቃ ለራሳችን በቂ መቸገር ስለሌለበት ያ አድቫንቴጅ ስላለው ብር ያለው ሴት የማግኘት አድቫንቴጅ አለው ተብሎ ስለሚታመን እኔ ባልቀበለውም ከዚህ በፊትም ተናግሬያለሁ ውሸት ነው ይመስለኝ እኔ ምንም ዘማሪ በጣም ሴቶች ይከታተላሉ እና ራሳችን የመደረግ ሰዎች የተበረክናት ወሬነች እንጂ ራሱ ነው ከያዳ የሚልከው ነው የሚገልጽ ነው የምራይምን እኛም እኮ በትንሹም ቢሆን የተከታተለ ሴቶችን አንደርማይን ማድረግ ዘማሪ ስለሆነ ሁሉን ነገር አደርግለታለሁ የምትል ሴት በጣም ትንሽ በጣም እነዛ ትንሾቹ ሴቶች ደግሞ ዘማሪ ያልሆነን ሰው ያዋራል ትንሽ ከፍ ብትል ነው ከሌላው ሰው ያለው ትሪትመንት ይሄን ያለ ተጋኑ ነው ይባላል ነው ግን አሁን ግን ያለው ማይንድ አሁን አገልጋዮቹ እንድተውና ወጣት ወንዶችም ላይ ብቻ ሀብታም ነው ማገባው ነው የሚባለው ባይ ዲፎልት ሲወራና ይሄ ነገር ደግሞ ዴንጀረስ ነው አሁን እንደ ክርስቲያንም እንደ ወጣት ካፕል ስናወራው ለትዳር ካለው ነገር በጣም ዴንጀረስ እንዴት ነው አሁን የምታዩት እናንተ በጣም መሰረታዊ ብዙ ሰው ጋር አሁን ትልቅ ጥያቄ ነው ምንድን ነው መጀመሪያ ፕራዮሪቲ አድርጊ ማሰብ ያለብኝ ወደ ትዳር ስገባ ይለው ነገር ያው ወደ ትዳር ሲገባ በዋናነት እዛ ቤት ውስጥ ፍቅር አለ ወይ መጀመሪያ ትዋደዳለህ ወይ ነው እንጂ ፖይንቱ
ገንዘብ ያለበትና ፍቅር የሌለበት ቤት ውስጥ ብትገባ ገንዘቡን በጣም ኢንጆይ ታረጋለህ ብዬ አላስብ ተከክ አይደለ ያ ደስ ይያለ የምትገባበት ቤት ይሁን መጀመር በጣም ናፍቀ ይሮጥክ የምትገባበት ቤት ይሁን ከዛ በኋላ ነው ገንዘቡ የሚመጣውና ብዙ ሰው ስትራግል ከመፍራት ነው እንደዚህ አይነት ነገሮች ውስጥ የማይገባውና ብዙ ዋጋ መክፈል አይፈልግም ሰው ይሄ ማደግ እኩል ከማደግና በተስፋ ነው ቀለሙታው ኢዚ ነው በቃ ሁሉ ነገር እንዲስተካከልለት ነው የሚፈልገውና ግን ካስተዳደግም ይመስለኛል እሱ ምን አልባት አሁን ቤተሰቦቻቸውን ሳይው ወይ አካባቢያቸው ላይ ያለ ልክናቸው ያቁ ሳይው ግን ይሄ ፍርሃት ወረደባቸው አለ ፍርሃት አለ በቃ አካባቢ ላይ እንደሱ ብሎ የሚጋባ ሰው አለ አሁን ቤተሰቦቻቸው እንደሱ ብሎ ከሆነ የተጋቡት እናድጋለን ምናምን ብለው ግን ደሙ ሲያድጉ ምንም ሳይደረግላቸው በቃ ኖርማል ህይወት በቃ ይሄ ከድራፍ በነገራችን ላይ በጣም ነው የሚከብደው ችግር የለበትም ያየውን ነገር ፍቅር ካየ ደስታ ካየ የቤተሰቦቹ ላይፍ መድገም ነው የሚፈልገው አዎ ሚነገረው ነገር ግን ይሰማል እንዴው ቤተሰቦችን አደራ ማለት የሚፈልገው ብዙ ትልቅ ሰዎች ስለሚያዩ እንደ ቀልድ የሚወራው ነገር አሁን ለምሳሌ እኛ ቤት ስለሆነ በጣም በደስታ ሲኖር ነው ማቀው እናትና አባቴ በጣም ዋጋ ከፍለዋል ኢንተርቪው እናረጋቸው አለቀጥሎ ሰፈር አርጋ ስለ ፍቅር ብለው ማለት ነው በተለይ እናቴ ሰፈር አርጋለች ስለ ፍቅር ለአባቴ ብለው እሱን ደግሞ ያው እሷ ሰፈር አርጋች ማለት የሱ ወጥፍ ነው የሚሆነው ለሷ ሞራል ያለው ነገር ማለት ነውና ግን ሳያቸው ዘር ሃፒ በጣም በጣም ከሰው ያነሱም አይደሉ የተጋነነ ነገር ይላቸው ምስቲል ግን ዘር ሃፒ ሁሉ ጊዜ እኔ ምን አስባለሁ በቃ ፍቅራቸው ነው እቺ ሐሳብ የነበረብኝ እኔ እንደዚህ ከሚስቴ ጋር አፋቅራለሁ ወይ እንጂ ቢያማሩስ ኖሮ ብዬ ሳስብ ላይ ወይ ከብደኝ ነበር እሱን ካገበው በኋላ ነው እንደዚህ ሆንኩት አንቺን ካገበው በኋላ ነው በልደይ ሰዓት የምትናገሪው ነገር አጥቶ ግን ያን ልጆች ካሉሽ ጭራሽ በግልጽ እኮ ይላሉ የኔ ላይፍ እንዳደግም ይብሎ እኮ ይናገርኩ ፋሚሊ እኮ አለ በግልጽ እነሱ እኮ በልደይ ሰዓት ነው እቺ ነው ላይፋቸው እኮ ኢንጆይ ያሉ እኮ ከሚወዱ ሰው ጋር እኮ በጣም ደስ ብሏቸው ይኖር ግን ቢሆን ነገር ሲያናዳት ለምሳሌ ውሃ ምናምን እንደዚህ ያቀበለኝ ብለው ይሆነ ሲነግሩ እኔም ቻንግ እንደዚህ ብትመፈገው ምናምን ብለሽ በነዲስ አትተናገሩ ነገር ያንግ ጀነሬሽን ላይ ኢፌክት አለው በጣም እና አስተዳደግ ያለችው ነገር በጣም ነው አግሪ ማድረግም ምን ደርሽ እና ምን እናገረው ነገር መጠንቀቅ አለብን ያው በጣም ትሩዝ ስለሆነ ትሩዝ ደግሞ ለጊዜ በቃ ምንም ሌላ አማራጭ የለውም ብዬ ነው ማለት እና መጀመሪያኛ አሁን ስላየ ነው ያው ልክ ነው ሊከብድ ይችላል ዋጋ ሊያስከፍል ይችላል ለምትወዱ ሰው ለማዋጋ መከፈል በጣም ስዊት ነው በጣም አንዳንዴ ግን ፍቅር ሪል የሆነ ፍቅር ካለ የትኛውንም ባውንደሪ ጥሶ ያስኬዳል ብዬ ነው ማስብ አሁን አንዳንዴ እንደዚህ አይነት ቤተሰብ ውስጥ ማድገ የሆነ ሮንግ የሆነ ነገር ውስጥ ኖረ ከሆነ ሰው ግን ያበደ ፍቅር ቢይዝ ገንዘቡን ምንም ትተዋለ በቃ የተቸገርኩኝ በቃ ልኑር ነው ምትለው ኢቭን ያ ነገር ቢመጣ ራሱ እጋፈጣለሁ ስለ ፍቅር ነው በቃ እዛ ላይ እንትን የሚለበህና ሰው የሚወደውን ሰው ማግባት አለበት የሚወደውን ፐርፌክት በጣም የሚወደውን ሰው በቃ ሲያየው ደስ የሚለውን ሰው ማግባት አው ሰው ቀላል ይመስላል ላይፍ እኔ አሁን ኢቭን ከምትወዱ ሰው ጋር እኮ የነርኩ እኮ አዲስ ላይፍ ውስጥ እኮ ነው ዘበሩ እና አሁን ቢ አምስት አመት ፍቅር ከጠግ ተዋውቀን ነው በቃ ከስጋዊ ትውውቅ ውጭ ያለ ትውውቅ በጣም ተዋውቀን ይገባ ነው ግን እዚህ ግን ሌላ አዲስ ነው በጣም ይገርም ይሄ በነጋታው በቃ እዚህ ነው ቀቀል ላይ ነክ ተጋባ በነጋታው በጣም ይለኝ ሌላ እና ኢቭን ከምትወዱ ሰው ጋር ራሱ የኖር ከለተለት ተፈተናል ለገብታታለ አዲስ ላይ ነው በጣም ምትኖር ራስን ያስተማርክ ይለውጣንት ከማሉ ዶስ ወጋ ብዬ ሳስበው ይሄን ደግሞ አስበው በተለይ ደግሞ ባንዳንዶቻችን ጸበይ አዎ በጣም አስበው እናም ፐርሰናሊ ከማይመች እንዲበቃ በጸበይ ከማልስማማው ሰው ጋር ብታስቀምጠኝ ለአልጠራው ምካን ሰው ጋር ባይዲያ ባሳሰ ከማን ካርድ ማልስማማው ሰው ጋር 10 ደቂቃ ነው ቆየታል ዘላለም ነው ልብ እንደዛ ዘላለም ነው ልብ በጣም ይጨነቃል ከማሉዱ ሰው ጋር እለተለት እንዴት እንደምኖር እግዚአብሔር ነው ቆንጆ ሁሌ እንደምኖር ገንዘብ ሁሉ ነገር ለሁሉ ነገር መልስ አይደል ሁለት
ገንዘብ የሚጠቅምባቸው ኤሪያዎች አሉ። ያለ ቦታ ማስቀመጥ አንዳንድ ነገር ሮንግ ነው ብያምናለሁ። የሚያኖር እግዚአብሔር ነው። ያው በእኛኛ ማለት እኛ ማለት ሌላ ጊዜ ከኢኮኖሚ ያኖራል እግዚአብሔር። ከሌላ ጊዜ ከኢኮኖሚ አንፃር በጣም እናወራለን። የነሱን አልሰማሁኝም። ሌላ ጊዜ ወይ ዛሬ ምስኪ በኋላ እናወራ ይሆናል። የኛ ሚራክል ነው በቃ ሊትራሊ ሚራክል ነው በቃ በትዳር ላይ ሆነልኝ ማለት ነው። እኔ ድሮ ጨነቅ ነበር በቃ አይ ኖ እግዚአብሔር ፕሮቫይድ እንደሚያደርግ እንዴት የሚለው ነገር ኢቭን እንኳን ሜሪ ኢንጌጅመንት ይባለው ነገር በቃ ምክንያቱም ብሩ ብዙ ነው ከኛ እድሜ አንፃር በተለይ ብዙ ነው። ይሄን ያህል ችግረኛ ሰለፍ እና ሆነን ሳይሆን ካለን በደል የሚያንፃር በነገራችን ከባድ ስለሆነ ግን እግዚአብሔር ሚራክል አድርጎ አሳይቶናል። ስለዚህ እግዚአብሔር እንደሚያኖር ከኛ በላይ እንግዲህ ምስክር ይኖራል ብዬ አላም ከዜሮ እኔ በአግባቡ እንኳን ባንክ እኮ ብዙ የለኝም እኮ እስካገባል እኔ እንደው በእንደዚህ ዓይነት ነገር በጣም ሁሌ ነው ምስክር ቀበሌ መታወቂያ እንኳን እኮ እኔ ቅርብ ጊዜ እኮ ነው ያወጣሁት ከማግባት የምሬ ነው እንኳን ብር ምናምን ብዬ እንትን ልል ማለት ነው ግን የለም ለብር መታወቂያ ነው የምሬ ነው ግን እግዚአብሔር ግን በቃ በዜሮ ብቻ ይሄ ነው ብለሽ ልጠሩ ሰው ግን አሁን ቁጥር ይምትል ይሄ ነው ምለው ሰው ይታ እግዚአብሔር ግን ብቻ እንዲህ በማልገምተው አካሄድ ነገሮችን በራሱ ወይ ሲያስተካክል አይቻለውና እውነት ነው ነገር ስታዩ አንዳንድ ገና በፍቅር ያላችሁ ሰዎች ጨለማ ሊመስል ይችላል ግን ይሄ ነው መንገዱ ብዬ አልነግራቸው እንግዲህ ይስተካከላል እግዚአብሔር በአንድ ወዳጃችን በትዳር አይጨክንም ብሏል እግዚአብሔር እውነት ነው ምንም እውነት ነው።